አሁን እቺን በጣም ቀላል የሆነች ጥያቄ እንስራ። ይሄ የሚለን ምንድነው? x ሲደመር 8 ያንሳል ወይም እኩል ይሆናል 6። ይሄ ማለት በእንግሊዘኛ x plus 8 is less than or equal to 6 ይለናል። እና የx-ን solution set አገኘው ነው የተባለው። ማለትም ይሄንን ያለ እኩልታ ወይም inequality ሊያከብሩ የሚችሉ የx ዋጋዎችን አገኙ ነው እንደማለት ነው። እና x-ን ለብቻዋ በleft hand side ወይም በግራ በኩል ለማድረግ ከፈለግን እቺን 8 እቺን constant ወይም ለብቻዋ ያላችን ቁጥር ማስወገድ አለብን። እሷን ለማስወገድ ያው ከዚ 8 እንቀነሳለን። ግን በግራ በኩል ወይም left hand side ላይ 8 ከቀነሰን በቀኝ በኩልም መቀነስ ይኖርብናል። ስለዚህ እዚ ጋር 8 ሲቀነስ ሲቀነስ 8 ልበል እና x እዚህ ጋር ለብቻው ይቀራል። ለምን 8 ሲቀነስ 8 x 0 ይሆንና x ለብቻው ይቀራል። x ለብቻው ይቀራል እና የእቺ ምልክት አትለወጥም፣ ምክንያቱም በኔጌቲቭ ቁጥር አላባዛንም ወይም አላካፈልንም። ስለዚህ እቺ ምልክት እንዳለች ሆና 6 ሲቀነስ 8 ይቀራናል ማለት ነው። 6 ሲቀነስ 8 ኔጌቲቭ 2 ነው። ኔጌቲቭ 2 ነው። እና ይሄንን በቁጥር መስመር ላይ ለማሳየት ከፈለግን ይሄንን መልስ ማለት ነው። ማለትም ይሄንን ያለኩልታ ያለኩልነት ሊያከብሩ የሚችሉ የx ዋጋዎች ከኔጌቲቭ 2ን እና ኔጌቲቭ 2 ያነሱ ቁጥሮች ናቸው። ኔጌቲቭ 2 እና ከኔጌቲቭ ያነሱ ቁጥሮች እና ይሄ ሶሉሽን ሴቱ ነው የሚባለው። ማለትም ይሄ መልሱ እንደማለት ነው። ወይም ደግሞ በነምበር ላይን ላይ ብናስቀምጠው እዚህ ጋር 0 ቢሆን እዚህ ጋር ኔጌቲቭ 1 ቢሆን እዚህ ጋር ኔጌቲቭ 2 ቢሆን እዚህ ጋር 1 ቢሆን ለምሳሌ እዚህ ጋር 2 ቢሆን ከኔጌቲቭ 2 ያነሱ ቁጥሮች ናቸው መልሶቹ። ኔጌቲቭን 2 ጨምሮ ኔጌቲቭ 2ን ጨምሮ ለማለት እዚህ ጋር ድፍን ያለች ክብ እናደርግና ኔጌቲቭ 2ን ባይጨምር ኖሮ ወይም ደግሞ እዚች ጋር እኩል ይሆናል የምትለው ምልክት ባትኖር ኖሮ እዚች መስመር ባትኖር ኖሮ እንደዚህ ድፍን ያለ ክብ ሳይሆን የምናደርገው እንደዚህ ባዶ የሆነ ክብ እናደርግ ነበረ። እንደዚህ አይነት ማለት ነው፣ ባዶ የሆነ ክብ እናደርግ ነበረ። እና እሷን ጨምሮ ከዛ ያነሱ ቁጥሮችን ነው ኤክስ የሚወክለው። ስለዚህ እንደዚህ አድርገን እናስቀምጠዋለን በቁጥር መስመር ላይ ማለት ነው። አሁን ይሄን መልሳችን ልክ መሆኑን ማየት እንችላለን። ለምሳሌ ከኔጌቲቭ 2 ያነሱ ቁጥሮችን እንምረጥ። ለምሳሌ ኔጌቲቭ 3 ኔጌቲቭ 3ን ብንመርጥና በኤክስ ፋንታ ኔጌቲቭ 3ን እዚህ ጋር ብናስቀምጥ ኔጌቲቭ 3ን ማለትም በኤክስ ዋጋ ፋንታ የመጀመሪያው ያለ እኩልነታችን ላይ ኔጌቲቭ የመጀመሪያው ኢንኢኳሊቲያችን ላይ ማለት ነው ኔጌቲቭ 3 ብናደርግ ኔጌቲቭ 3 ሲደመር 8 ያንሳል ወይም እኩል ይሆናል ከ6 ነው የሚለው 8 ይሄ ማለት 5 ይሆናል። ኔጌቲቭ 3 ሲደመር 8 5 ይሆናል። 5 እውነትም ከኔጌቲቭ 6 ያንሳል። ስለዚህ ይሄ ትክክል ነው ማለት ነው። ግን አሁን ሶሉሽን ሴታችን ውስጥ የሌለ ቁጥር ብመርጥስ? ለምሳሌ አንድን ቁጥር ብመርጥ እዚህ ጋር ሳሰላው ማለት ነው በኤክስ ፋንታ አንድን ቁጥር ብከት ኖሮ እዚህ ጋር ላጥፋና በኤክስ ፋንታ አንድን ቁጥር ብከት አንድ ቁጥር ማለት ነው ሲደመር 8 ያንሳል ወይም እኩል ይሆናል 6 ይሆንብኛል። አንድ ሲደመር 8 ስንት ነው? አንድ ሲደመር 8 9 ነው። 9 ከ6 ያንሳል አያንስም? ስለዚህ ይሄ ትክክል ያልሆነ ነገር ነው ኤክስ ልበለው። ስለዚህ ሶሉሽን ሴታችን ውስጥ የሌለን ቁጥር ያለ እኩልታችን ላይ ወይም እዚህ ጥያቄያችን ላይ ወይም ኢንኢኳሊቲያችን ላይ ብናስገባ የማይሆን ነገር ስለሚሆን ሶሉሽን ሴቶቻችን ውስጥ ያሉትን የኤክስ ዋጋዎች ብቻ ነው ማየት የሚገባን ማለት ነው።